هاجر بسندك علامة ستوكل بسندك علامة هاجر تتايالج بزي ماك أفوست يمي نور زيغوش بسندك علامة تشوست هاجرات تشوني يايو هيوتات تشون اسكما قبر واغاي كفلالو إتيبيانا إتيبياوينتم لشيامة تاتي زلقاو بزيو منفسنو يهم جانا كالجنة جمرو يغارا مان النت كلماتن إيه تملكتو يمادق سنة لبوناوي عند النتو تيدنو كانت تاتشن جمرن سنادق إثيوبيان مثلوان هاجر يا هاجر فكرن ديفلوب بمادرق نونا يا هاجر فكر ديفلوب بمدرق بساعتنو إيه ترو مان النت تاتشن ميمتاو سو كزامبا لفا وجي هاجر مهيدن باندرون سنناي راسو سميتاوي منونو سوبتشا سيون ازي هاجر است راسو بتلاي بوتا يسندق علاما سيسقلم سيوردم ያኛው የብሔራዊ መዝሙርም ስሜቱን ምንም እናጣጣመው ከህፃነታችን ጀምሮ አንዱን ስናድግ ነውና ያ የብሔራዊ ስፔሻል የሰንደቅ ዓላማ ቀን ለየት የሚያደርገው ነገር ያለ ይመስለኛል ማህበራዊው የሰው ልጅ በደም ተሳስሮ የጋራ ስነ ልቦና ዳብሮ በታወቀ መልካ ምድር ተወስኖ ማንነቱን በይኖና በአንድ ያስተዳደር ታዛስር ሲጠለል ከሌላው ማህበራዊ ቡድን ይለይ ዘንድ የራሱ መገለጫዎችን ያበጃል سندك علامة هلون مجالة جاتك لينو سندك علامة هلون كتاش سيون دقمو لزياء عرما كبري موادك فزشون فكر كمها براوي السيت ايتك الدايات قال mental wellness or mental ill wellness كايموشن كسايكولوجينا كسوسايتي ور كسوشال كونيكشن نغا تلكي هنا كورنجي تهلو نغر so يا aspect عندنيو it's society or social connection ya connection stametaw yerasacho yizo mimetut desta allacho yerasacho yizo mimetut social connection ness allo enezin destawoch abro masallef enezin destawoch ke society gar or eso ke hager ga ando ne makber malet yerasu yohone tiru feeling izo ne mimetaw ጥንታዊት ጽኑ ጀግኖች የተዋደቁላትና ባለ ታሪኳ ኢትዮጵያ በዘመናት መካከለ ሰንደቋን ከፍ አድርገው የሚያውለበልቡላት ጀግኖች ባለቤት ናት ከጦር ሜዳ ጀብዱ እስከ ስፖርታዊ ውድድር ድል ድረስ ለሰንደቃቸው ተዋድቀው ታፍራና ተከብራ የምትኖር ሀገር አስቀጥለዋል ኢትዮጵያ ሰንደቃቸውን ሲመለከቱ እንባ የሚቀድማቸው ልጆች ያሏት እናት ሀገር ነች የልጆቿም የሰንደቅ ዓላማ ፍቅር ስነ ልቦናዊ ስሪት ሃያልና መሰረተ ጽኑ ነው ሀገር የምትወከለው በባንዲራ ነውና ለሀገር ያለንን ፍቅር የምንገልጸው በባንዲራችን ነው ሶ በባንዲራችን ታማኝነትን አንድነትን ፍቅርን የምንሰብክበት ነገር ነው ማለት ነው ስለዚህ አንድ ኢትዮጵያ አስካለሽ ድረስ ኢትዮጵያን በስነ ስርዓት የምናመሰግንበት ከ ማህበረሰቡ ጋር አብረን አንድ ሆነን በፍቅር በመተሳሰብ የሚለውን ነገር ምናመጣበት ትልቁ ሚዛን የሚይዘው የባንዲራ ቀን ይሆናል ማለት ነው ኢትዮጵያውያን በሀገር ክፉ የመጣ እንደሆነ በሰንደቅ ዓላማቸው ስር ተሰባስበው የተደቀነባቸውን አደጋ በወኔ የመቀልበስ አኩሪ ታሪክ አላቸው ሀገር ተከብራ እንድትኖርና መሰረቷ ሳይናጋ ከትውልድ ወደ ትውልድ እንድትሸጋገር የሰንደቅ ዓላማን ክብርና ፍቅር በሚገባ የሚገነዘብ ስነ ልቦና ያለው ትውልድ መገንባት ያሻል ሀገርን የሚወክል በጣም ትልቅ ክብር ያለው ነገር ነውና ከሱ ጋር በማያያዝ ለአምሮ ጤናችንም ሆነ ለሶሳይቲ ለማህበረሰባችን አንድ የሚያደርገን ፕላስ ሊያጠናክረንም ህመማችንንም ትንሽ ሊያበርድልንም ይችላል ነገር ያኛው የማንነታችን ሲኖር ነው ስለዚህ የማንነታችን መገለጫ በዛውም ደግሞ አንድ የሚያደርገንና ፍቅርን የምንማማርበት ነገር ስለሆነ ድረስ የባንዲራ ቀን ላምሮ ጤናችንም በጣም የሚረዳን ነገር ይሆናል ማለት ነው ሰንደቅ ዓላማ ዝሩ የህብረ ቀለማት ሰሌዳ አሊያም ከሌላው የመለያ ተራ ምልክት አለመሆኑን የተረዱ ኢትዮጵያውያን የሀገራዊ ማንነት ማሳያነቱን ተረድተው በአንድነት ተጠልለውበት ቀጥለዋል